ሰው በጠና ሲታመም ምናልባትም ሞት ሞት ሲሸተው እንደማይተርፍ የሚሄድበት ጊዜ እንደደረሰ ሲረዳ አንዱ ከሚያደርጋቸው ነገሮች መካከል ምንድን ነው ካል የቤተ ክርስቲያን አባቶችን ጠርቶ ወይም ትልልቅ ሰዎችን ጠርቶ ምን ያደረጋል ይናዘዛል ንብረቱን ገንዘቡን ይናዘዛል ሁላችሁም እንደምታውቁት ደግሞ በእኛ አውድ ውስጥ ኑዛዜ በጣም ይከበራል በእኛ ካልቸር ውስጥ ኑዛዜ ትልቅ ስፍራ አለው ያ የተናዘዘው ሰው የተናዘዘውን ኑዛዜ ኮንፌሽን ይከበራል ሲሪየስሊ ይወሰዳል ማለት ነው ስለ ኑዛዜ ላነሳ ፈልጌ ነው በመጽሐፍ ቅዱስ ውስጥ ልክ እንደዚሁ የተናዘዙ ሰዎች አሉ ከእነዚህ ሰዎች መካከል አንዱን ነው ዛሬ የማነሳው ዛሬና እንደ እግዚአብሔር ፍቃድ በሚቀጥለው ሳምንት ሁለተኛ ጴጥሮስን ነው ማነሳው በሁለተኛ ጴጥሮስ ላይ ቤዝ በማድረግ መሰረት በማድረግ ከፊት ይልቅ ትጉ በሚል ሀሳብ ከእግዚአብሔር ቃል አብረን እንማራለን ይህንን ደብዳቤ ብዳቤ እንደ ኑዛዜ መልእክት አዋሉ ሐዋርያው ጴጥሮስ እንደሚሄድ ከዚህ ጊዜያዊ ከሆነ ድንኳን እንደሚለይ አንደርስታንድ አድርጎ ገብቶት የተናዘዘው ኑዛዜ መቼም በባከነ ሰዓት ባለቀ ሰዓት ሰው አያሾፍም ወይ የሚናገረው ነገር የቀልድ የሚናገረው ነገር ተራ ነገር አይሆንም የመጨረሻ ያለውን እድል ተጠቅሞ የከበረ ነገር የሚተገበር ነገር ትልቅ ነገር ነው የሚያደርገው እና ሁለተኛ ጴጥሮስ የሐዋርያው ጴጥሮስ የኑዛዜ መልክት ተደርጎ ሊታይ ይችላል ላል ከምን ተነስቼ ነው ምናልባት መጽሐፍ ቅዱስ ከያዛችሁ ሁለተኛ ጴጥሮስ ምራፍ አንድ ከቁጥር 12 እስከ 15 አብረን ብናነብ ሐዋርያው በግልጽ እንደሚሄድ ተረድቶ ሊያሳስባቸው ፈልጎ ሊጎተጉታቸው ፈልጎ ከሄደ በኋላም እንዲያስቡ ፈልጎ የተናገረው የጻፈው መልእክት እንደሆነ በግልጽ ይታያል እንደዚህ ይላል አንደኛ ሁለተኛ ጴጥሮስ ምዕራፍ አንድ ከቁጥር 12 ጀምሮ እስከ 15 አነባለሁ እንደዚህ ይላል ስለዚህ ምንም እንኳ እነዚህን ነገሮች ብታውቋቸውና በየያዛችሁት እውነት ብትጸኑም ስለ እነዚህ ነገሮች እናንተን ዘውትር ከማሳሰብ ቸላልልም በዚህ ምድራዊ ድንኳን ውስጥ እስካለው ድረስ እናንተን መጎትጎት ትክክል ሆኖ ይታየኛል ምክንያቱም ጌታችን ኢየሱስ ክርስቶስ እንደገለጠልኝ ይህን ምድራዊ ድንኳን ቶሎ ጥዬ እንደምሄድ አውቃለሁ እነዚህን ነገሮች ከተለዩዋችሁ በኋላ ዘወትር ታስቡ ዘንድ እተጋለው የሚገርም ነው ጌታችን ኢየሱስ ክርስቶስ እንደገለጠልኝ ይህን ምድራዊ ድንኳን ቶሎ ጥዬ እንደምሄደ አውቃለሁ ይሄንን አውቃለሁ ይሄን ተረድቻለሁ ይሄን አንደርስታንድ አርጌያለሁ ግን እጎተጎታችኋለሁ የሚገርም ነው አዋርያው ጴጥሮስ በዚህ ስፍራ ምድራዊ ድንኳን ውስጥ እስካለሁ በዚህ ምድራዊ በዚህ በሚያልፍ በዚህ በጊዜያዊ ድንኳን ውስጥ እስካለው እናንተን ማሳሰብ እናንተን መጎትጎት እናንተን መለመን አላቆምም አሳስባችኋል እጎተጎታችኋለሁ ምክንያቱስ በቃ ገልጦልኛል አንደርስታንድ አርጌ ከዚህ ምድራዊ ድንኳን ቶሎ ጥዬ እንደሚሄድ አንድስታንደርያል ይላል ጴጥሮስ እንደሚሞት ገብቶት ከሄደ በኋላ እንዲያስቡ ከሄደ በኋላ ልብ እንዲሉ ከሄደ በኋላም በእውነት ሲሪየስ እንዲወስዱ ይሄንን ደብዳቤ ይጽፍላቸኋል ይሄ ደብዳቤ ሶስት ምዕራፎች ያሉት በጣም አጭር ደብዳቤ ነው ሶስት ምዕራፎች ሶስት መሪ ሀሳቦችን ነው ያነሳው እነዚህን እንግዲህ በአጭሩ ለማቅረብ ሞክራለሁ እግዚአብሔር መንፈስ ይሄ ደብዳቤ በእውነት ለኛም ዘመን ለዚህም ዘመን ትልቅ መልእክት አለው ያንን ወደዚህ ወደኛ አምጥተን እንመለከታለን ሶስቱ መሪ ሀሳቦች አንዱ ምዕራፍ አንድ ላይ ነው ያለው ሁለተኛው ምዕራፍ ሁለት ላይ ነው ያለው ሶስተኛው ምዕራፍ ሶስት ላይ ነው ያለው የመጀመሪያው ምዕራፍ ላይ በመንፈሳዊ ህይወት እደጉ በመንፈሳዊ ህይወት ጨምሩ ከፊት ይልቅ ትጉ ይላቸዋል ያሳስባ አንዱ ያቀረበው ልመና አንዱ የተናዘዘው አንዱ ሊያሳስባቸው የፈለገው ምንድን ነው እሱ ብትሉኝ በመንፈሳዊ ህይወታቸው እንዲያድጉ ከፊት ይልቅ እንዲተጉ እንዲበረቱ እንዲጨምሩ እንዲበስሉ ያንን ያሳሰባቸው ምራፋን ላይ ትኩረቱ እሱ ነው አንድ አስርን ብታነቡ ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ለማጽናት ከፊት ይልቅ ምን አድርጉ ትጉ ምክንያቱም እነዚህም ብታደርጉ ከቶ አትሰናከሉ በዚህም ወደ ጌታችንና አዳኛችን ወደ ኢየሱስ ክርስቶስ ዘላለማዊ መንግስት መግባት በሙላት ይሰጣችኋል ይላል ምን አርጉ በሰሉ ምን አርጉ ጨምሩ ምን አርጉ እደጉ በመንፈሳዊ ህይወታችሁ እደጉ በመንፈሳዊ ህይወታችሁ ጨምሩ መቼም ይሄንን ማንሳት በጣም አስፈላጊ ነው በዚህ ይሄ በመጀመሪያው አይደል በመጀመሪያው ወር ላይ ነው ያለነው አይደል እንኳን አደረሳችሁ አላልኳችሁ ማረ ይሄው እንኳን አደረሳችሁ እንኳን አብሮ አደረሰና አይደል ምን ጊዜም ይሄ አመቱ መጀመሪያ ላይ በየቦታው ብዙን ፎክራ ይሄ አመት የአባንደንስ ይር ነው የኢንክሪዝ የምናደረግበት ይር ነው እንዲ የምንልበት ይር ነው እያ ፎክራል እኔም እንደዛ ለማለት ነው የመጣው የምንጨምርበት የምንበስልበት በእርግጥ እዛ ስንፎክር ምን እንደሆነ ያው እናንተ ጨምሩ ይላል ምን አርጉ ጨምሩ ሁለተኛ ላይ የነሳው ምዕራፍ ሁለት ላይ ከሐሰተኞች ተጠበቁ ከሐሰተኛ ነቢያትና መምህራን ምን አርጉ ተጠበቁ አደራ ጨምሩ ብሰሉ ደግሞ ከሐሰተኛ መምህራንና ከሐሰተኛ ነቢያት ምን አርጉ ተጠበቁ አደራ ምን አይነት ኑዛዜ ነ እንድ ሶስተኛው ምዕራፍ ሶስት ላይ ያነሳው ምንድ ታውቃላችሁ የክርስቶስን ዳግም ምጻት በትጋት ጠብቁ ኢየሱስ ዳግም ይመጣል ማረናታ የእሱን ዳግም ምጻት በትጋት ጠብቁ ይህንን ነው ሐዋርያው ጴጥሮስ የተናዘዘው ይሄንን ዋል እንደሚሄድ አንደርስታንድ አድርግ ከመሄዴ በፊት በዚህ ጊዜያዊ ድንኳን ውስጥ እስካለው ድረስ ግን አሳስባቸዋል እጎተጉታቸዋለሁ ጨምሩ ተጠበቁ ጠብቁ በመንፈሳዊ ወት ጨምሩ ከአሳቾች ተጠበቁ የጌታን ዳግም ምጽት በትጋት ጠብቁ በዛሬ ሁለት የመጀመሪያው ነጥብ ላይ እናተኩራለን ይሄ ስለመጨመር ስለ ማደግ ምዕራፍ አንድ ላይ ትኩረት አድርገን የተወሰኑ ሀሳቦችን እናያለን በሚቀጥለው ሳምንት እንደ እግዚአብሔር ፍቃድ ደግሞ ምዕራፍ ሁለትና ምዕራፍ ሶስትን በአጭሩ አንድ ላይ እናያለን ማለት ነው ደብዳቤ የተጻፍበት አላማ እኛን ዘመናችንን ይመለከታል ብዬ ያምናል የእውነተኛ መንፈሳዊነት መለኪያ እየጠፋ ባለበት በዚህ ጊዜ ከመጨመሪ በብዙ መንገድ እየቀነስን በብዙ መንገድ ወንጌልን እያስነቀፍን በብዙ መንገድ የእግዚአብሔርን ስም እያሰደብን ባለንበት በዚህ ዘመን ይህን ማሳሰብ ያስፈልጋል ብዬ ያምናል የሐሰት ነቢያት የሐሰት መምህራን ቤተ ክርስቲያንን እያወቁ ባሉበት በዚህ ዘመን እንደ እግዚአብሔር ቃል ያልሆነ ትምህርት እንደ እግዚአብሔር ቃል ያልሆነ ዝማር እንደ እግዚአብሔር ቃል ያልሆነ ትንቢት የቤተ ክርስቲያንን ስም እያስነቀፈ ወንጌልን እያሰደበ ባለበት በዚህ ዘመን ይሄ ደብዳቤ ይመለከተናል ብያምናል የጌታ እንዳግም ጽሀት ቸል ብለን ስብከቶቻችን ዝማሪዎቻችን የምናደርገው የትኛውም እንቅስቃሴ አፈራፈር የሚሸት ምድራዊ በሆነበት በዚህ ዘመን ይሄንን ማሳሰብ ያስፈልጋል ብያምናል ስለዚህ ይመለከተናል ስለዚህ ለእኛም ነው ማለት ነው እስቲ ምራፍ አንድ ላይ እንዲሁ የተወሰነ ከቁጥር አንድ ምራፋን ከቁጥር አንድ ጀምሮ የተወሰኑ ሀሳቦችን እያየን በተረጋጋ መንፈስ እንደዚሁ እየተማማር እንሄዳለን የእግዚአብሔር ቃል ያው ነው የእግዚአብሔር ቃል ይሰራል የእግዚአብሔር ቃል ዛሬም ይሰራል የእግዚአብሔር ቃል ይፈውሳል የእግዚአብሔር ቃል ጨለማን ይገፋል አለማስተዋልን ያነሳል የእግዚአብሔር ቃል ይፈውሳል ወገኖች የእግዚአብሔር ቃል እኛ እንዳቀለል ነው አይደለም ዛሬም የእግዚአብሔር ቃል ይሰራል ዘመኑ ተለውጦ ሰዎች አንድ ቦታ አገልግዬ ስወርዳ አንድ እናት እንዲህ አሉ በጣም ጥሩ ነው በጣም ደስ ብሎኛል ግን መልእክት የለህም አሉ እኔ እኳ አባአምስት ደቂቃ ሰብኬ ልቤ ውልቅ ብሎ ደነገጥኩ ግን መልእክት የለህም ገብቷቸኋለን ስብከት ሰምተን የእግዚአብሔርን ቃል ተምረን ከዚያ በኋላ እንዲህ ይላል የሚል ነገር ሰው የሚፈልግበት ዘመን ላይ ደርሰናል በፊት ቃል እንዳያመልጠን ብለን ነበር ምንጓጓ ወገኖቹ የእግዚአብሔርን ቃል እያነበብን እግዚአብሔር ይፈውሳል እግዚአብሔር ይሰራል ይሄ የእግዚአብሔር ቃል ህያው ነው ለዚህ ነው የእግዚአብሔር ቃል ማስተምራቸው ለዚህ ነው የእግዚአብሔር ቃል ለማስተማር ለመስበክ ዘመኔን ጊዜን ሁለንተናይን የሰጠውት የሚሰራ ህያው ቃል ስለሆነ ስለዚህ ጠጋ ብለን የእግዚአብሔርን ቃል እናያለን መጽሐፍ ቅዱስ ከያዛችሁ ተከታተሉ ምራፍ ላይ ሲጀምር ገና ይሄን ደብዳቤ የጻፈው ሐዋርያው ጴጥሮስ እንደሆነ በግልጽ ተቀምጧል ምንም ጊዜ አልወስድም እዚህ ታሪካዊ ዳራ ላይ በጣም ብዙ ጊዜ አልወስድም ጻፊው ግን የኢየሱስ ክርስቶስ አገልጋይና ሐዋርያ ስምዖን ጴጥሮስ ይላል ስምዖን የብራይስ ስሙ ጴጥሮስ የግሪክ ሁለቱም ኦዴንሱ ከሁለቱም እየመጡትን ሊያካትት ስለሚችል ነው ስምዖን ጴጥሮስ እሱ ነው የጻፉ የኢየሱስ ክርስቶስ አገልጋይና ሐዋርያ ባህርያ ደግሞ ምን አገልጋይ እንደውም የኢየሱስ ክርስቶስ የአይን ምስክር እንደሆነ ከ 16 ጀምሮ ጠቅሷል ይሄን የሚጽፈው ዝም ብሎ ሰምቶ አይደለም ይሄን የሚያሳስባቸው እንደ ተረትተረት የተፈበረከ ከሌላ ሰማው አለመሆኑን ገልጿል ስለ ጌታችን ኢየሱስ ክርስቶስ ኃይልና ስለ መምጣቱ የነገርኳችሁ እኮ የእርሱን ግርማ በአይናችን አይተን እንጂ በሰዎች ጥበብ የተፈጠረውን ተረት ተከትለን አይደለም አይተና ይወላችሁ ምክንያቱም ከግርማው ክብር በእርሱ ደስ የሚለኝ የሞወደው ልጄ ይህ ነው የሚል ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ሞገስ ምን ተቀብሏል ነበር የአይን ምስክር ነን ሶ ሂ ኢዝ ጴጥሮስ ምስክር እንደሆነ ይናገራል ሁለተኛ መልክቱ እንደሆነ ሶስት አንድ ላይ ተናግሯል የጳውሎስ ወዳጅ ነው 3:15 እሱን ያሳያል ለማን ነው ለአማኞች ነው እንደብዳበ ይጻፈ ያለ ይሄን ዑዛዘ ያቀርበ ያለው ለአማኞች በግልጽ በአምላካችንና በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል እንደተቀበልነው አይነት ክቡር እምነት ለተቀበሉት ዋው ይህ ምን አይነት ድንቅ አገላለጽ ነው በእውነት በአምላካችንና በአዳኛችን አምላካችን ደግሞ ምን አዳኛችን ኢየሱስ አምላካችን ኢየሱስ አዳኛችን ጠጋ ብለን ካነበብን ሁሉ አለኩት በኢየሱስ ክርስቶስ ጽድቅ በኩል ከኛ ረን በተቀበልነው እንደተቀበልነው አይነት ክቡር እምነት ለተቀበሉት ይላል አያችሁ የእሱ አይነት እምነት ላላቸው ላመኑት ኦሬዲ ክርስቲያኖች ለሆኑት ነው እየጻፈ ያለው ደብዳቤ ለአማኛዎች ነው አንደኛ ጴጥሮስ ላይ ያሉበትን አካባቢ ይጠቅሳል እዚህ ላይ ሞሮፍ ስታተሳቸውን በክርስቶስ ያገኙትን ማንነት ማንሳት ላይ ነው እንግዲህ ሐዋርያው ጴጥሮስ ምናልባትም ከ65 68 ወደ ህይወቱ መጨረሻ አካባቢ ለአማኞች ይህን መልእክት እንደጻፈ ማንሳት ይቻላል መልእክቱን ላመኑ ሰዎች በፍጹም በእምነታቸው ላይ መጨመር ያለባቸውን ነገር ለማሳሰብ ነው የጻፈው ህይወታቸው እንዲያድጉ ለመጎትጎት ለማሳሰብ ከሄደ በኋላ የሚያስቡትን ነገር ሊተውላቸው አስቦ ነው የጻፈው አማኞች ናቸው ጸሐፊውን ተቀባዩን ጸሐፊው ለተቀባዩ የሚመኝላቸው ምኞት ምዕራፍ አንድ ከአንድ እስከ ሁለት ከገለጠ በኋላ ከሶስት እስከ አስራ አንድ ከቁጥር እስከ አስራ በክርስትና ህይወት በመንፈሳዊ ህይወት እደጉ ነው የሚለው ያንን ነው የሚያሳስባቸው ያንን ነው የሚነግራቸው እዚህ ክፍል እ ይህንንም ጠጋ ብለን ቁጥር ሶስትና አራት ተሰጥቶናል ይለን ተሰጥቶናል በገዛ ክብሩና በበጎነቱ የጠራን እርሱን በማወቅ ለህይወትና ለእውነተኛ መንፈሳዊነት የሚያስፈልገን ሁሉ የመለኮቱ ኃይል ምን አድርጎናል ሰጥቶናል ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሽ ህይወት አምልጣችሁ ከመለኮታዊ ባህሪ ተካፋዮች እንድትሆኑ በነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነውን ተስፋ ምን አድርጎናል ሰጥቶናል እንግዲህ እስከ ቁጥር 11 እደጉ ነው ጨምሩ ነው ሚላቸው ብያ ነው ሶስትና አራት ላይ ተሰጥቶናል ሰጥቶናል ምንድነ የሰጠን የመለኮቱ ኃይል ሰጥቶናል ይሄ የመለኮቱ ኃይል የሚለው እግዚአብሔርን ሊያሳይ ምናልባትም ቁጥር ሁለት ላይ ደግሞ አምላካችንና አዳኛችን ተብሎ የተገለጠውን ጌታ ሊያሳይ ይችላል ሰጥቶናል ኦረዲ ተሰጥቶናል ምንድ የተሰጠን እግዚአብሔር ኦረዲ ሰጥቶናል ምን ሰጠን ለህይወትና እግዚአብሔርን ለመምሰል ለእውነተኛ መንፈሳዊ ህይወት የሚያስፈልገንን ሁሉ ምን አርጎናል ሰጥቶናል እግዚአብሔር ይመስገን ለድነት የሚያስፈልገን ተሰጥቶናል በእውነተኛ መንፈሳዊ ህይወት ለመኖር የሚያስፈልገን ሁሉ ተሰጥቶናል የጎደለብን ነገር የለም እግዚአብሔር የደበቀብን ያስቀረብን ነገር የለም አያችሁ አድኖናል ድነትን ሰቶናል ማዳም ብቻ አይደለም የሚያኖር ኃይልም ሰጥቶናል የሚቀድስ ኃይልም ሰጥቶናል በመንፈሳዊ ህይወት እንድንበረታ በመንፈሳዊ ህይወት እንድንጠነክር በመንፈሳዊ ህይወት እግዚአብሔር የሚከብርበትን ህይወት እየኖርን እንድንቀጥል የሚያስፈልገን ሁሉ ምን አድርጎናል ተሰጥቶናል ሌላ የምንወጣው ዳገት የምንወርደው ቁልቁለት የለም ሌላ የምንቦሃጥጠው ለማግኘት የለም ኦሬዲ ምን አድርጓል ተሰጥቶናል በሃላፊ ጊዜ ነው ይህንን ያስቀምጠው ለህይወት ይላል ለድነት የሚያስፈልገን ሁሉ ተሰጥቶናል ለህይወት ብቻ አይደለም ለእውነተኛ መንፈሳዊ ህይወት እግዚአብሔርን በመምሰል ለመኖር የሚያስፈልገን ሁሉ ምን አድርጓል ተሰጥቶናል ክብር ለየሱ ሲሆን ደስ አይልም ለመዳን ለድነት እና እግዚአብሔርን ለመምሰል ለመኖር የሚያስፈልገን የቀረ ነገር የለም የጎደለ ነገር የለም የጎደለብን የተደበቀብን ነገር የለም እንደገና አዲስ የሚገለጥ ነገር የለም ተገልጧል ተሰጥቶናል እግዚአብሔር ስሙ ይባረቅ በዘመኑ የነበሩ የአሰት መምህራን ከደረሱበት የላቀ ሌላ እውቀት እንዳለ ወደ ተሻለ እውቀት መድረስ እንዳለባቸው ወደ ተሻለ እውቀት ማደግ እንዳለባቸው የተለየ ብርሃን ሊበራላቸው እንደሚገባ እያነሱ ህዝቡን ኮንፊዝ ያደርጉ ነበር ህዝቡን ግራ ያጋቡ ነበረ ጴጥሮስ ግን ለድነት በእውነተኛ መንፈሳዊ ህይወት ለመኖር የሚያስፈልገን ሁሉ ምን አድርጎናል የቀረብን ነገር የለም አንዳንድ አንድ ጊዜ የተሰጠንን ትተን ያልተሰጠንን ስንፈልግ የተሰጠውን ገደል እንከታል እኔ ጋር ግን ተሰጥቶናል ታጭቆ ተሰጥቶናል እርሱን በመምሰል ለመኖር የተደበቀብን ነገር የለም እሱ የሚከብርበትን ህይወት ለመኖር የጎደለን ሌላ የምንፈልገው የለም ኦረዲ ምን አድርጎናል ሰጥቶናል እግዚአብሔር ስሙ ይባረ ተሰጥቷችኋል ነው አንዱ የተሰጠን ምንድን ነው ለህይወትና እግዚአብሔርን ለመምሰል ለእውነተኛ መንፈሳዊነት የሚያስፈልገን ሁሉ ተሰጥቶ ነው ሌላው ታላቅና ክቡር ተስፋ ተሰጥቶናል አያችሁ እዚጋ ቁጥር አራት መጨረሻው ላይ በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነውን ተስፋ ምን አድጎናል ተስፋ አለን ተስፋ ተሰጥቶናል ሰይጣን አንዱ ትልቁ መሳሪያው ምንድ ተስፋ ማስቆረጣ ግን የእግዚአብሔር ህዝብ ተስፋ የተሰጠው ተስፋ ያለው ህዝብ ነው እንደውም ተስፋውን ሲገልጥ ምንድነ ያለው ታላቅና ክቡር ታላቅ ተስፋ ክቡር የሆነ ተስፋ የተባረከ ተስፋ ተሰጥቶናል ተስፋ የሌለን አይደለንም ተስፋ አለን ተሰጥቶናል እግዚአብሔር ይመስገን እግዚአብሔር በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለህይወት በመንፈሳዊ ህይወት ለመኖር የሚያስፈልገ ሁሉ ሰጥቶናል ታላቅ ክቡር ተስፋ ሰጥቶናል ለምንድነ የሰጠን እዚሁ ቁጥር ውስጥ እንመለከት እንዲ ከክፉ ምኞት የተነሳ ቁጥር አራት በዓለም ካለው ምግብ አረብልሽ ህይወት አምልጣችሁ ከመለኮታዊ ባህሪ ተካፋዮች እንድትሆኑ ይላል አያችሁ ለምን እንደሆነ የሰጠን ተሰጥቶናል ምን ይገልጣል ከዛስ ለምን እንደሆነ ሲናገር ከክፉ ምኞት የተነሳ በአለም ካለው ምግባረ ብልሽ ህይወት እንድናመልጥ ይሄ ክፉ ምኞት ክፉ ምኞት ወደ ምግባረ ብልሽ ይመራል ከዚህ እንድናመልጥ ከዚህ አምልጠን እግዚአብሔር የሚከብርበትን ህይወት እንድንኖር ከዚህ አምልጠን በመንፈሳዊ ህይወት እንድንበረታ በመንፈሳዊ ህይወት እንድናድግ ከዚህ አምልጠን በዚች በኃጢአት በተጨማለቀች ብሮክን በሆነች አለም የእግዚአብሔርን መንግስት ለመግለጥ እግዚአብሔር የሚከብርበትን ኑሮ ለመኖር የሚያስፈልገን ሁሉ ተሰጥቶናል ኦቨርካም የምናደረግበት ጉልበት ኦቨርካም የምናደረግበት አቅም ብርታ ጸጋ ጥበብ ማስተዋል ተሰጥቶናል ሃሌሉያ እንድንኖር በጣም የሚደንቅ ነው ከክፉ ምኞት የተነሳ በአለም ካለው መግባሪ ብልሽ ወጥ እንድናመልጥ ይላል እሱ ብቻ ያለው ሁለተኛ ከመለኮታዊ ባህሪ ተካፋዮች እንድንሆን ምን ሆኗል ተሰጥቶናል እግዚአብሔር ስሙ ይባረክ ከመለኮታዊ ባህሪ ተካፋዮች እንድንሆን የእግዚአብሔርን ባህሪ የእግዚአብሔርን ሪፍሌክት እንድናደርግ እንድንገልጥ እንድናሳይ እግዚአብሔር እንድንወክል እርሱን እንድናሳይ በቤታችን በምንሰራበት የስራ ቦታ በምናደርገው በሶሳይት ውስጥ በምናደርገው እንቅስቃሴ ሁሉ በየትኛውም ስፍራ ባለን እንቅስቃሴ ሁሉ ከክፉ ምኞት አምልጠን ከዚህ ምግባር የብልሹ ከሆነ ህይወት አምልጠን እግዚአብሔር የሚከብርበትን ህይወት ለመኖር ያንን ለማሳየት በእውነት የሚያስፈልገን ሁሉ ተሰጥቶናል የእግዚአብሔር ህዝብ የሚያስፈልገው ሁሉ የተሰጠው ይሄን ኦቨርካም አድርጎ እንዲኖር እግዚአብሔር ስሙ ይባረ ከመለኮቷዊ ባህሪ ተካፋዮች እንድንሆን ይላል እርሱን ለመግለጥ እሱን ለማሳየት አያችሁ ከጠዋቱም ያ ነው የእግዚአብሔር ዓላማ አዳምና ህዋንም በራሱ መልክ ፈጠረ መልክ ከሱ ጋር ህብረት እንዲያደርጉ እሱን ደግሞ በሶሳይቲ ውስጥ ምን እንዲያደርጉ ሪፕሬዘንት እንዲያደርጉ እንዲገልጡ መልክ ከሪፕሬዘንቴሽን ጋር የተያያዘ ኃጢአት ያንና ያበላሹ ኢየሱስ የእግዚአብሔር መልክ ሆነ እግዚአብሔርን በትክክል ገለጠ እግዚአብሔርን አሳየ ተራው ዛሬ የእኛ ነው የባህሪው ተካፋዮች ባህሪውን ልንገልጥ በሶሳይቲ ውስጥ የእግዚአብሔርን ማንነት ልናሳይ ወገን ያደረገን እግዚአብሔር ስሙ ይባረክ የእሱ ሳይድ ያደረገን እግዚአብሔር ስሙ ይባረክ ይህንን ቤዚ የሆነ ነገር እያስቀመጠ ነው ማንነታቸውን ካስቀመጠ በኋላ ነው መጨመር እንዳለባቸው ወደ ማሳየት የተሻጋ መጀመሪያ ግን ተሰጥቷችኋል አላችሁ ነው ያላቸው እግዚአብሔር በገዛ ክብሩና በበጎነቱ ጠራን ን ወደ ራሱ ጠራን መረጠን ሰው አደረገን ልጆቹ አደረገን ታሪካችንን ቀየረን እግዚአብሔር ስሙ ይባረክ አዳነን እኛ ካደረግ ነው ከምንም የተነሳለን ጸጋው በእምነት አድኗቸዋልና ማንም እንዳይመካ የአዳንን ጌታ ነው ወዶናልና አዳንን ስሙ ይባረግ ከበጎነቱ ከመልካምነቱ የተነሳ የእግዚአብሔር ምረት ተገለጠ የእግዚአብሔር ሰውን መውደድ ተገለጠ የእግዚአብሔር ፍቅር ተገለጠ ከዚህ የተነሳ ዳንን እዚህ ስፍራ ከተቀመጥን ከኛ መካከል ይሄን ዲዘርቭ የሚያደርግ ማንም የለም አይዶን ዲዘርቭ ስ ግን አዳንኝ ሃሌሉያ እንደውም አንድ ሰባኪ ሲናገር እግዚአብሔር አለ ዋና ዋና ቀንደኛ ቀንደኛውን ነው ከዓለም አንስቶ ቤተክርስቲያን ውስጥ ቁጭ ያደረጓል ዋና ዋና ይሄ ቤተክርስቲያን ውስጥ ያለው ህዝብ ውጭ ቢሆን ኖሮ አለ ለነገር እውነቱን ነው እዚህም አልተቻለ እዚህም እና ዋና ዋና ቁጭ ስሙ ይባረ በገዛ ክብሩ በበጎነቱ ምን አደረገን እርሱን በማወቅ እርሱን ስንቀበል ለህይወት ለድነት ለእውነተኛ መንፈሳዊ ህይወት የሚያስፈልገን ሁሉ ምን አደረገን ሰጠ ጳውሎስ እንደሆነ ሲገልጥ ቲቶ 11 ላይ ሰዎችን ሁሉ የሚያድን እግዚአብሔር ጸጋ ምን አድርጓል? ተገልጧል ይህም ጸጋ አለማዊ ምኞትን ክደን ጸጋ ተገልጧል ይሄ ተገልጦ ጸጋ ምን ያደርጋል ያድናል ይሄ ጸጋ ደግሞ አለማዊ ምኞትን አስክዶ ለእግዚአብሔር ያኖራል ተሰቶናል ይዳን ነው በጸጋ እንደሆነ ሁሉ በምንድን ነው? በጸጋር ተሰጥቶ ነው እርሱም በማወቅ ታላቅና ክቡር ተስፋ ተሰጠ ተስፋ አለን ተስፋው ታላቅ ነው ተስፋው ክቡር ነው ተስፋው የተባረከ ነው የተሰጠን ነገር የሚያኖር ከክፉ ምኞት የሚጠብቅ ነው ለህይወት ለእውነተኛ መንፈሳዊነት የሚያስፈልግሉ ተሰጠን ከክፉ ምኞት እንድንጠበቅ ከዚህ ምግባር ብልሹ ከሆነ ህይወት እንድናመልጥ እንድናመልጥ ከመለኮታዊ ባህሪ ተካፋዮች እንደሆን ይሄን ካለ በኋላ ነው ቁጥር አምስት እስከ ሰባት በዚህ ምክንያት ይላል ይሄ ከላይ ካለው ጋር ያነጻጽረ ስለተሰጠን የቀረብን ነገር ስለሌለ ምንም የሚጎለን ነገር ስለሌለ ምን አድርጉ ይላል ቁጥር አምስት እስከ ሰባት ጨምሩ ይላል ስለተሰጣችሁ ስላለ ኦሬዲ ስለዚህ ምክንያት በሙሉ ትጋት በእምነታችሁ ላይ በጎነትን ለመጨመር ጣሩ በበጎነት ላይ እውቀትን በውቀት ላይ ራስን መግዛት ራስን በመግዛት ላይ መጽናትን በመጽናት ላይ እውነተኛ መንፈሳዊነትን በእውነተኛ መንፈሳዊነት ላይ ወንድማማዊ መተሳሰብ በወንድማዊ መተሳሰብ ላይ ፍቅርን ምን አርጉ ጨምሮ የመጨመር ዓመት ይሆንል ፉከራ ብዙ አሉ ነገር እየሰፋ እየተንሰራፋ ወደፊት ወደኋላ ወደ ግራ ወደ ቀኝ ወደ ላይ ይሄዳል አላልስብላችሁ ማይዞች ግን ይሄን እነዚህን ነገሮች የምንጨምርበት አመት ይሆንልን በእነዚህ ነገሮች ኢንክሪዝ የምናደረግበት አመት ይሆንል ጊዜ ይሆንል እሱን ግን እጸልያል በዚህ ምክንያት በየቱ ምክንያት ስለተሰጠን ምንም የሚጎልብን ነገር ስለሌለ ጨምሩ ለእድገት ጥሪ ያቀርባል እግዚአብሔር የሚያስፈልገው ሁሉ ሰጥቶናል ካለ በኋላ ነው እርሱ ድርሻውን ተወጥቷል እሱ ያጎደልብን ነገር የለም አሁን እኛ ማድረግ ያለብን ነገር አለ መጨመር ማደግ ክርስትና የመጨመር ህይወት ክርስትና ስታቲክ በድን አይደለም አንድ ቦታ የሚቆም ነገር አለ ወይ ወደፊት እሄዳችሁ ወይ ወደኋላ ሄዳችሁ ነው እንጂ አንድ ስታቲክ በድን የሆነ ህይወት አይደለም ለዚህ ነው በዚህም ምክንያት ከቀደመው ክፍል ሀሳብ ጋር አያይዞ ስለተሰጠን የእግዚአብሔር ልጆች ስለሆን ምንም የጎደለብን ነገር ስለሌለ በዚህ ምክንያት በሙሉ መትጋት አይገርማችሁ በሙሉ መትጋት ይሁ በሙሉ መትጋት የእኛን ዲሲፕሊን የእኛን ኮሚትመንት የእኛን ዲሲሽን የእኛን ውሳኔ የእኛን ኢንቴንሽናል መሆን የሚጠይቅ ነው በሙሉ ትጋት በእምነታችሁ ላይ ለማመን አይደለም ይሄ ለመዳን አይደለም ኦሬዲ አምነዋል ድነዋል ስለ ዳናችሁ በእምነታችሁ ላይ እነዚህን ነገር ጨምሩ ይላል በሙሉ ትጋት ትጋት ይፈልጋል ይሄ ብርቱ እርምጃ መውሰድ ይፈልጋል ይሄ መጨመር ለማደግ በእውነት ስጥ የራሳችን በእግዚአብሔር ቃል እያየን በጌታ ፊት እንሆናለን ጨምረናል ወይ ነው ወይ የእግዚአብሔርን ቃል የማንበብ ህይወታችን ነው ወይ የመመስከር ህይወታችን ነው ወይ ወደ ጌታ ከመጣንበት ጊዜ ጀምሮ በጌታ ቤት ውስጥ ባለን ኑሮ ስናይ ስንመዝን እየጨመርን ነው ወይ በጎነት እየጨመርን ነው ወይ ፍቅር የጨምርነው ወይ ራስን መግዛት ነው ወይ የእግዚአብሔር ቃል ለኛ ነው የሚናገረን። በሙሉ ትጋት ላ ይሄ በሙሉ ትጋት የሚለው ቅድም እንዳልኩት ብርቱ እርምጃ መውሰድ ብርቱ ፍላጎት ማሳየት የሚጠይቅ ነገር ነው ለመጨመር ትጋት ቁልፍ ነው ትጋት ሙሉ ውሳኔን ተከትሎ የሚመጣ በወሰነው መንገድ ላይ በየዕለቱ ስንራመድ እንዳንዝል የሚያግዝ ወደፊት የሚያስፈነጥር ኃይል ነው ምሳሌ ላይ እኮ የሰው የከበረ ሀብቱ ምኑ ነው ይላል ትጋቱን ያለ ትጋት የሚሆን ነገር የለም ኢንቴንሽናል ሆኖ ማ ሆኖ አንድ ነገር ለመጨመር እንዲሁ እየኖር ድንገት መንፈሳዊ ያልነ ነው ድንገት ምንፍስፍስ ብለን በቃ ነው አንዳንድ ሰው እንደም ወንድም የገሌጋ እንደምንም የእጅ እጁን ጭኖ ቢጸልል እጅ አይደለም እግር ላይ ላይ ብጭን በእጅ መጫን አገልግሎት አምናል ምንም እንኳን በብዙ መንገድ እየተበላሸ የሚመጣም አንዳንዱ የሚጭንበት ቦታ ሁሉ በጣም የሚያሳስብ ቢሆን መጽሐፍ ቅዱሳዊ በሆነው አካሄድ አምናለሁ በሱ ወንድም የገሌ እንዲህ ቢያደረግ እንደዛ አይደለም የተሰ ዲሲፕሊን በሙሉ ትጋት እኛ ወስነን ራሳኪን ምን እያደረግን ትሬን እያደረግን ራሳኪን ምን ምን ነው ምናሰለጥነው ነው ምናስለምደው ኢንቴንሽናል ሆነን በሙሉ ትጋት ያን ነው የሚለው ከእኛ የሚጠበቅ ነገር አለ እውነት በመናገር ለማደግ ከእኛ የሚጠበቅ ነገር አለ እንጂ ድንገት የሆነ ሰዎች ስለጫን ከዛ ቀን ጀምሮ እውነት ብቻ የምንናገር ውሸት ማንዋሻ ነው ከኔ ስትገጣጠም እንደዚህ ሲመጣ እውነት ተናግረ የሚመጣውን ዋጋ ከፍለ ራስን ትሬን ማድረግ ይጠይቃል በየቀኑ በጎ ነገር ማድረግ ደግ ነገር ማድረግ እንዲሁ አሁንም ከሆነ ቦታ መጥቶ ድንገት ግጥም ብሎብን በቃ ከዛ ቀን ጀምሮ የሆነ ፕሮግራም ከተካፈልን በኋላ የሆነ ሰው ከጸለይልን በኋላ ድንገት ግጥም የሚልብን ነገር አይደለም የተሰ የተሰ ምን ወስነው ወስነን ራሳቸው ምን ነው ምናሰለጥነው አሰለጥ ነው ነው ለዚህ ነው በሙሉ ትጋት በእምነታቹ ላይ ይልና መጨመር ያለብንን ነገር ወደ መዘርዘር ይሻገራል ምንድነው እሱ ጨምሮ ያለን መጨመር ያለብን ነገር ምንድነው ስለ ተሰጠ ምንን ጨምር አንደኛ በጎነትን ይላል በጎነት አሌሉያ ከላይ እኮ ስለ እግዚአብሔር ሲናገር በገዛ ክብሩና በበጎነቱ የጠራንን እግዚአብሔር በጎ አምላክ ነው ሃሌሉያ የእግዚአብሔር ህዝብ በጎነት የሚገለጥበት በጎነት የሚታይበት በበጎነት የሚታወቅ ህዝብ ነው በእምነታችሁ ላይ ምን ጨምሩ በጎነት አንድ ነገር ልበል ጋር ይወላቸው መዳናችን ተፈጽሟል እየተፈጸመ ነው ይፈጸማል ተፈጽሟል እየተፈጸመ ነው ይፈጸማል የኮ አብዛኛው የክርስትና አስተምሮ እዚህ አምብሬላ ውስጥ ነው የሚወድቀው ተቀድሰናል እየተቀደስን ነው እንቀደሳል ድነናል እየዳንን ነው እንድናል የእግዚአብሔር መንግስት መታለች እየመጣች ነው ትመጣለች ይወላል መዳናችን ተፈጽሟል ይሄ ከኛ ይሆን አይደለ እሱ ፈጽሞታል ኢየሱስ ፈጽሞታል እዚህ ውስጥ የኛ ኮንትሪቢሽን የለም ደግሞ አሜን ብለን ከተቀበልንበት ቀን ጀምሮ ያን የተቀበልነውን እምነት በመኖር ኢንቴንሽን በሙሉ ትጋት በመኖር ድነታችን ምን ማድረግ አለብን ኢትስ ፕሮሰስ ለዚህ ነው መጽሐፍ ቅዱስ እግዚአብሔርን መምሰልን ራስን ምን አድርግ አሰልጥን የሚለው ራስን አስለምድ የሚለው ስለዚህ ፕሮሰሱ ውስጥ ነው ያለነው ክርስቶስ ዳግም ሲመጣ ወይም ወደ ጌታ ስንሄድ ምን ይሆናል ፍጹም ይሆናል ያኔ ሙሉ ይሆናል አሁን ግን ጊዜያዊ የሆነ ሁለትዮሽ አለ ድነናል ግን የምንኖረው በዚህ በኃጢአት በተጨማለቀ ዓለም ውስጥ ነው ስለዚህ ትግል አለ ስንኖር በዚህ ብሮክን በሆነ ዓለም ውስጥ ስንኖር ምን ማድረግ አለብን ያንን ህይወት የተቀበልነውን ህይወት የተሰጠንን ጸጋ የተሰጠንን ኃይል ምን መኖር ይጠበቅብናል ድነታችንን መፈጸም ይጠበቅብናል ምናልባት ሄዳችሁ ፊልፕስ 2 22 እስከ 13 መዳናችሁን ፈጽሙ ነው የሚል ሮሜ 6 11 14 ንም ማንበብ ትችላችሁ ዱ የኛ ደርሻ ማለት እኛ ማረግ የሚጣበቅብን ነገር አለ ለመዳና ስለዳነን ስለዳነን ያድነት ምንም ይሆን ነው የሚገለጥ ነው የሚኖር ነው የሚታይ ነው ለዚህ ነው እኮ እነዚህ ሁሉ ደብዳቤዎች የተጻፉት መጽሐፍ ቅዱስ በጃችን ላይ ሆኖ ምን በጎነትን ጨምሩ ይላል በእምነታችሁ ላይ በበጎነት የምንጨምርበት ሲዝን ይሆንልን አሜን በጎነት አለ ወይ በመካከላችሁ አያችሁ በጎ የሆነው እግዚአብሔር ምን አድርጎናል ወደ ራሱ አምጥቶናል አድኖናል አማኝ በጎነትን በእምነቱ ላይ መጨመር አለበት በጎነት የሌለበት በበጎነት የማይገለጥ እምነት ሙት ነው ዴድ ነው በጎነትን ጨምሮ አንደኛ እሱ ሁለተኛ በበጎነት ላይ ምን ጨምሮ እውቀት እንጨምሩ ጤናማ እውቀት መጨመር ይኖርብናል አንዱ አያችሁ አንዱ እኮ ችግር እውቀትን ባለመጨመራችን እውቀትን ኢንቴንሽና ሆነ ብለን አቅደን ወስነን ባለመጨመራችን ነው በቀላሉ በተለያዩ እንደ እግዚአብሔር ቃል ባልሆኑ ትምህርቶች የምንወሰደው እንደ እግዚአብሔር ቃል ባልሆኑ ትንቢቶች ቤት የሚፈርሰው በእግዚአብሔር ቃል እውቀት ባለማደጋችን ነው እውቀትን በእምነታችን ላይ ምን ባለማደጋችን ባለመጨመራችን እውቀትን ጨምሩ እውቀት ከመታዘዝ ጋር እንደ ሰምና ወርቅ ሊቀመጥ ይችላል ይህን እውቀት ትርጉሙን አውቃችሁ ፍቺውን ተረርታችሁ በህይወታችሁ ተግብሩት መቼም በጊዜ የነበሩ አንዱ ችግር ይሄ ኖሲስ ኖሲዝም ሰው ለመዳን የተለየ እውቀት ያስፈልጓል የተለየ ብርሃን በግሉ ፍንት ውድልለት ይገባል የሚል አስተሳሰብ ነበረ እዚጋው እውቀትን ፍቃዱን ከማወቅ ከመታዘዝ ጋር እያይዞ ያቀርባል በእምነታችሁ ላይ ምን ጨምር ጨምሩ በጎነት በበጎነት ላይ ምን እውቀት እንዴ በእውነት በመጠየቅም ጌታ እናመልካለን ከኔ ጋር ነች ለምን አንዳንዴ እንደ ማሰብ ዲስከሬጅ ይደረጋል ቤተክርስቲያን አካባቢ ብዙ ጊዜ አይቻል ማሰብ ክሪቲካ ማሰብ በጥልቀት ማሰብ ዲስክሬጅ ይደረጋል እዚህ ውስጥ አለ የጥያቄ መንፈስ የአይምሮ መንፈስ በአይምሮ ያላችሁ ሲባል ምንደ የሆነ የሚባለውን ነገር እንኳን ጥያቄ ሲፈጥርባችሁ ወዲያው ጥያቄው ይመታል የጥያቄ መንፈስ ምን አይነት መንፈስ ነው መንፈስ መጽሐፍ ስ እግዚአብሔርን ራሱ የምናመልከው ማለት ነው ዊዝ ኦል ዩ ሀርት ብቻ ዊዝ ኦል ዩር ማይንድ ይላል በመጠየቅም ምን እናደረጋል እናመልካለን እግዚአብሔር እንኳን ወንድ ገሌ የቴክ ገሌ ያለችው ቀርቶ እግዚአብሔርን ራሱ እግዚአብሔር ነገር ምንድን ነው እግዚአብሔር ሆይ ነገር እኮ አልገባኝም አላሉ እግዚአብሔርን ራሱን ጠይቃል እንኳን አይደለም ሰንበዴ ያለውን የተናገረውን ትንቢት የተናገረው ያስተማረውን ትምህርት የዘመረውን ዝማሬ የጸለውን ጸሎት ቀርቶ ማለት በበጎነት ላይ ምንጨምሩ ጨምሩ እውቀት ጨምሩ ይላል ዛሬ እውቀት ከማጣት የተነሳ ብዙ መፈራረስ በእኛ መካከላል ኢንካሬጅ ያደርጋቸው በዚህ ዓመት በእምነታችን ላይ በእውቀት የምንጨምርበት ይሆንልን ከፊት ይልቅ ትጉ ይሄን ለማድረግ አለበለዚያ ይህን ዘመን አትቋቋሙትም አደራ ነው ሚላቸው ለምን ቤታችሁ ድረስ ለፊት እኮ ይላል ቤታችሁ ድረስ ትምህርት ይመጣል ቤታችሁ ድረስ ይመጣል ሁሉም ነገር በቴሌቪዥን መስኮት ማለት በእግዚአብሔር ቃል እውቀት ካደግን ምን ሰማው ምን እናደርጋለን እንመዝናለን እንለያለን እንደ እግዚአብሔር ቃል የሆነውን አሜን እንደ እግዚአብሔር ቃል ያልሆን አይልም መጽሐፍ ቅዱስ እንላለን ፈተናው እኮ ይቀጥላል እንደ ኢየሱስም ራሱ እኮ የቀረበለትን ጥያቄ የቀረበለት ፈተና ያሸነፈው ምን አድርጎ ነው ጥቅስ ጠቅሶ ነው እኮ የመጣበት ሴተኒክ ሄርሚኒቲክስ ሴጣን የሚጠቅሱ አጣሞ የጠቀሰ ያጣምመሃል አጣሞ የጠቀሰ ከመስመር ያውጣሽ በጥቅስ እኮ ነው እንጂ ፊት ለፊት መጥቶ የሆነ እኔ እንዲ ነኝ እንዲ አይደለም መንፈሳዊ የሚመስል ደስ ደስ የሚል ከላይ ከላይ ሲታይ እንደ ጠቅሶ እኮ ነው ኢየሱስ ምና ጠቀሰና ከዘዳግም እንዲህ ተብሎ ተጽፏል ስናድግ በእውቀት ስንጨምር በእምነታችን ላይ በእውቀት ስንጨምር እንዲህ የሚመስለውን ሚመስለው ትክክል ሚመስለውን በትክክለኛው ጠቅሰን እናባሯል ዛሬ ትክክለኛ በሚመስል ትምህርት ትክክለኛ በሚመስል ትንቢት ትክክለኛ በሚመስል እንቅስቃሴ ግን ትክክል ያልሆነ እንደ እግዚአብሔር ቃል ባልሆነ ነገር ብዙ ቤት ፈርሷል ብዙ ትርምስ ተፈጥሯል በእግዚአብሔር ቃል እውቀት የምንጨምርበት ይሆንል እሱን ኤንካሬጅ አደርጋችሁ በጎነት ላይ እውቀትን ጨምሮ በእውቀት የሆነ በእውቀት የሆነ በእውቀት ራስን መግዛት መቼም እያንዳንዱን እንዲያብራራች ጊዜ አይኖረኝም ራስን መግዛት ሰልፍ ኮንትሮል ይህን ጨምሮ ማቀብ ራስን መለጎም ራስን መወሰን ራስን በልክ ማድረግ ራስን ላይኬ እንደ ልባችን እንዳንፋንን መጠበቅ አድርግ አድርግ ሂድ ሂድ ተቀበል ተቀበል የሚለው ምን እቅብ ያዝ እንደ እግዚአብሔር ቃል አይደል ያንን ስሜት ከላይ ስለ ምኞት ብዙ ሲያወራ ነበር ስለ ፍላጎት ብዙ ሲያወራ ነበር ያንን እንደ እግዚአብሔር ቃል ያልሆነ ፍላጎት እንደ እግዚአብሔር ቃል ያልሆነ መሻት እንደ እግዚአብሔር ቃል ያልሆነ ጉጉት የሆን ነገር ሲመጣ ያን ሰልፍ ኮንትሮል ኖ ልጓምን አለመልቀቅ ማገት በስሜታችን ላይ ምን ማድረግ መሰልጠን በስሜታችን ላይ የበላይ መሆን እንደ እግዚአብሔር ቃል ያልሆን አይነት ፍላጎት ባልሆነ አይነት ፍላጎት ላይ መሰልጠን ያንን ማቀብ ያንን መያዝ ይሄንን በእምነታችሁ ላይ ምን አርጉ ጨምሩ ጨምሩ ይላል ይሄን በመጨመር ከፊት ይልቅ የምንተጋበግ ጊዜ ይሆንልን?

በስልጣን ላይ ስልጣን ተሰጣት የማይሆን ህይወት ውስጥ ያለች አንዲት ህዝ ቁጭ ብለን አንድ ሰት ተኩል አወራን የማይሆን ህይወት በአንድ ነገር አለው ሁለት ሶስት አራት አምስት እና አወራን በሳምንቱ ኦርዴን ተደረገች እና እኔ ሰው ነው እኮ እንትን የሚለ እንጂ እግዚአብሔር እየጨምረ እየጨምረ እየባረከኝ ኦርዲኔሽን በዛ አላበቃም ወደ ሌላውም ኦፊስ ሄደች ብዙ ሚሄዷ ይህን ስታየው ምን ያመጣ ይመጣና እንዲ አርጋ ምን ሆነች እሷ ምን ተደረገች እንዲ እሱ ምን ሆነ ምን ተደረገ ይኸው እንደውም ኑሮ ተሳካለት እንደውም ስልጣን ተጨመረለት እንደውም መድረክ አገኘ እንደውም እንዲ ሆነ በጣም ከባድ ነው ይሄ ግን መርጦ መከተል ያስፈልጋል ግን መወሰን ያስፈልጋል ልክ እንደ ስሜት ሲመጣ እንደ እግዚአብሔር ቃል ያልሆነ ይኸው እሷ ማርጋን ምን ሆነች ምን ለአንድ ጊዜ ሲል ምን ማለት ነው ራስን ምን ማለት ሰልፍ ኮንትሮል የሚያይ አለ በዙፋኑ ሚፈርድ አለ በዙፋኑ ሃሌሉያ ኮሚትመንታችን ለሱ ነው የጠራን እሱ ያለው በገዛ ክብሩና በበጎነቱ የጠራን እሱ ነው እሱ ደግሞ እንድንኖር የሚያስፈልገን ሁሉ ምን አርጎናል ሰጥቶናል እና ደግሞ ምን ተስፋ አለን ስለዚህ ጨምሩ እየጨመራችሁ ኑሩ በእምነታችሁ ላይ ራስን መግዛትን ያነሳል። እንግዲህ ራሳችንን ማሰልጠን አለብን ራስን መግዛትን ከዚያ መጽናትን ያነሳል መጽናት ኢንዱራንስ መጽናት ከውጭ ለሚመጣው ተጽዕኖ ግፊት ሽብርክ ባለ ማለት የሙጥኝ ብሎ በመቆም በእምነት መቀጠል መጽናት ይጠበቅብናል ጌታም የሚያጸና ጸጋ ይሰጠናል ወገኖች ሆይ መጽናትን ጨምሩ በእምነታችሁ ላይ ጽናት በየትኛውም አስቸጋሪ ሁኔታ ውስጥ በየትኛውም ፈተና ውስጥ ጽናትን ጨምሩ መቆምን ጌታን መጠበቅን ጌታን የሙጥኝ ማለትን የጌታን አይኖች ማየትን በምረ ዝፋኑ ፊት መውደቅን መጽናትን ምን አድርጉ ጨምሩ? መጽናት ይጠበቅብናል አምስተኛ ላይ እግዚአብሔርን መምሰል ጋድሊነስን ጨምሩ ይላል አይገርምም ይሄ ቅድም እያነሳው ነበር በተደጋጋሚ ክርስትና ስናምን ጉዞ ጀመን ማለት ነው ከዛ ስ ሂደት ነው የምንኖረው ኑሮ ነው እግዚአብሔርን መምሰልን ጋድሊነስን ምን አርጉ በእምነታችሁ ላይ ምን አርጉ ጨምሩ እግዚአብሔርን መምሰል ዛሬ ወገኖች እግዚአብሔርን በመምሰል እያደግን ያለ ነው የእግዚአብሔርን ባህርያት የባህሪው ተካፋዮች አድርጎናል ኦረዲ ያንን የእሱን ባህሪ በመግለጥ እያደግን ያለ ነው መታወቂያችን እሱ ነው መገለጫችን እሱ ነው ወይረቨር ውያ የትም ብንሆን ጨምሩ እሱን ይላል እግዚአብሔርን መምሰል እግዚአብሔርን መፍራት ነው እግዚአብሔርን መምሰል እግዚአብሔር የሚከብርበትን መምረጥ ነው እንደ ቃሉ መውጣት እንደ ቃሉ መግባት እራሳችንን በዚህ አቅጣጫ ማሰልጠ እንዳለብን እዚህ ብቻ ሳይሆን ሐዋርያ ጳውሎስም አሳስቧል ቅድም አንደኛ ጴጥሮስ አንደኛ ጢሞቴዎስ ምራፍ አራት እየጠቀስኩ ነበረ እግዚአብሔርን መምሰልን ራስ ምን አድርግ አሰልጥ ሰውነትን ለምድራዊ ነገር ማስጠቀም ማስለመድ ለስጋዊ ነገር ማስለመድ ለጥቂት ምን ያደርጋል ይጠቅማል እግዚአብሔርን መምሰል ግን ለአሁንም ለሚመጣው ምን ያደረጋል ይጠቅማል ስለዚህ ራስን ትሬን ራስን ትሬን አርግ ራስን አሰብጥን ይላል ሐዋርያው ጳውሎስ በዚያ ስፍራ ን የወንድማ ማች መዋደድን ያነሳ ቀጥሎ መዋደድ ይም በእምነታችሁ ላይ የወንድማማች መዋደድን ጨምሩ ይህን ሳነሳ በጣም ልቤ ይደማል እንደዚህ ጊዜ ለካ የማንዋደድ መሆናችን የተገለጠበት ጊዜ ል እየዘመን እጅለ ተያይዘን እጅለጃ ተያይዘን ድም ራሱ ያያለ ቃዛ ስንወርድ አንገት ለአንገት መዝሙር የለም እንጂ እንያያዛለን አይነት ነገር ነው። እኔ ይሄን አይቻሉ ሊትራሊ ቸርች አንገት ለንገት ሰው ተናንቆ ተያይዞ አይቻላል እና እንደዚህ ጊዜ ላክ ምን ዘምሮን ያክል በእውነት ምን ፎክረውን ያክል ይሄ ነን ብለን ምን ጮሆን ያክል ዲፕ አለመሆናችን እውነት አለመሆን የተገለጠበት ጊዜ አለ ስቲል ከቡድን መንፈስ ያልወጣ መድኃኒት መሆን ሲገባን የባሰ መፍትሄ መሆን ሲገባን ፓርት ኦፍ ፕሮብም የሆንበት ጊዜ አለ ቤተ ክርስቲያን እርቅ ምህረት አንድነት ፍቅር ይቅር መባባል እጅግ ምድራችን በተጠማችበት በዚህ ጠኔ በተመታችበት በዚህ ጊዜ እኛ እጅ ላይ ያለው መልእክት ይቺ ምድር ካልፈወሰ ለዚች ምድር መልእክት ካልሆነ ለየትኛው ጊዜ ነው መልክት የሚሆነው መቼ ነው ይህም መልክት የምንጠቀመው መቼ ነው ይሄ መድሃኒት የሚሆነው እና በእምነታችሁ ላይ የወንድማማች መዋደድን እርስ በርስ በመደጋገፍ በተግባር የምናሳየው ኑሮ ይሄ ሞሮፍ ፊለደልፊያ ነው እዚጋ ያለው ቀጥሎ ያለውም ፍቅርን ስላለ አጋፔ ፍቅርን ደግሞ ያነሳል የሚገርም ነው የወንድማማች መዋደድ አለ እዚጋ መደጋገፍ መተባበር አንዱ በሌላው ጫማ ውስጥ መክተት ያኔ አንስቶ ከዛ ፍቅርን ይላል ጨምሩ ብሎ ነው ወገኖች ወይ ጨምረናል ወይ የመጨመር የምን የምን የወደቅንበት የፈራረስንበት በእውነት የተበታተንበት የተሸማቀቅንበት ያዘን ያፈርንበት እጅግ የሚሰቀጥጥ በእውነት ለጆሮ የሚከብድ ነገር በኛ መካከል የሚሰማበት የሚሰማበት እንደ ጊዜ ያለ በእውነት ፈውስ ይሆንልን ምህረት ይሆንልን ይሄ የመጨመር ዓመት ጎለናል በብዙ አንሰናል በብዙ አልተገኘንም ግን ከላይ ጀምሮ ሲመጣ በጣም ይገርመኛል እግዚአብሔር የሚያስፈልገንን ሁሉ ምን አርጎናል ሰጥቶናል ለድነት የሚያስፈልገንን ሰጥቶናል ድነናል እግዚአብሔር ስሙ ይባረክ ከኛ የሆነ ምንም ነገር የለም ለመኖርም የሚያስፈልገን ነገር ምን አርጓል ተሰጥቶናል በእውነተኛ መንፈሳዊ ህይወት ለመኖር የሚያስፈልገ ሁሉ ተሰጥቶናል የጎደለ ነገር የለም እግዚአብሔር ሰጥቷል ስለዚህ እናንተ በእምነታችሁ ላይ በትጋት እነዚህን ነገሮች ጨምሩ በትጋት እነዚህን ነገር ለመፈጸም ትጉ ጨምሩ የተባልናቸው ነገሮች ለመንፈሳዊ እድገታችን የሚበጁ ሁነኛ መሳሪያዎች ናቸው ህይወታችን የጎለበት የታነጸ እንዲሄድ እነዚህ ይረዱናል። ወገኖች ሆይ ራሳችንን ለእግዚአብሔር ቃል እንድናይ እንደውም ሐዋርያው ጴጥሮስ እስከ ቁጥር ሰባት ጨምሩ ካለ በኋላ ከቁጥር ስምንት እስከ አስራ አንድ ይሄ የመጨመርን ጠቀሜታ ያነሳል ያችሁ ተሰጥቶናል ምን ይገልጻል ለምን ያነሳል ጠቀሜታውን እዚ ጋ ወደ ማንሳት ይሻገራል ከስምት እስስራን እንዲሁ ለአንብብና ሰመራይዝ እንደገና ተመልሽ ስለምመጣ እንደ ጌታ ፍቃድ ንቀጥላል በአንድ ቀን ሁሉ ስከት አንጨረስም በን ነገ መት እንደሆእርግጠኛ ካሆ በስተቀር ጅም ጊዜ መየት ለብ እግኛ ከሆናሁ ሩና ግን ጠቀሜታውን እንዴት እንዳነሳ እነዚህ ባህርያት ተትረፍርፎው ቢኖሯችሁ እነዚህ ሰባቱ የጠቀሳቸው በእምነት ላይ እነዚህ ተትረፍርፎ ቢኖሯችሁ ጌታችን ኢየሱስ ክርስቶስን በማወቅ ዳተኞችና ፍሬቢሶች ከመሆን ይጠብቋቸዋል አይገርም ፍሬቢስ ከመሆን ይጠብቋቸዋል እነዚህ ባህርያት የሌሉት ግን የሩቁን የማይ ወይም እውር ነው ከቀደመው ኃጢአቱ መንፃቱንም ምን አድጓል ረስቷል ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ለማጽናት ከፊት ይልቅ ምን ትጉ ከፊት ይልቅ ትጉ በልውስጥ ዛሬ ምን ብዙ አላስብልም ነበር ዛሬ ከፊት ይልቅ ምን ትጉ ምክንያቱም እነዚህም ብታደርጉ ከቶ አትሰናከሉም በዚህም ወደ ጌታችንና አዳኛችን ወደ ኢየሱስ ክርስቶስ ዘላለዊ መንግስት መግባት በሙላት ይሰጣችኋል ቅድም እኮ ተሰጥቷቸው ምን አይነት ክፍ የመጨመርን ጠቀሜታ የመጨመርን ፋይዳ የመጨመርን ቫሊዩ በእነዚህ ቁጥሮች ውስጥ ያነሳል ፍሬያማ ትሆናላችሁ ያለመጨመር መዘዝ አለው የሩቁን አለማየት አትሰናክሉም ይላል በሙላት መግባት ይሆንላችኋል ይህን እየጨመራችሁ ከሄዳችሁ ይላል እነዚህን ነገሮች የትኞቹን እነዛ ሰባቱ ያነሳችሁ በብዙ ቢጨምሩ ስራፈቶችና ፍሬቢሶች እና ፍሬ ቢሶች አትሆኑም ይላል ከሌሉ ግን እውር ነው በቅርብ ያለውን ብቻ ያያል አይገርምም የቀደመውን ኃጢአቱን መንጻቱን ረስቶ ክርስትና የማየት የመገለጥ ጉዳይ ነው የማስተዋል እዚህ ብቻ ሰው የሩቁንም የማየት እየጨመርን እያየን የመሄድ ህይወት እየጨመርን ስንሄድ አይኖቻችን ይከፈታሉ ወደፊት እናያለን ተስፋ እናደርጋለን እዚህ ብቻ እናየ ሰው ከፊት ይልቅ ምናርጉ ወገኖች ሆይ ታድሶ ይሆነለን ይሄ ዓመት በእርግጥም የምንጨምርበት ይሆናለን ሐዋርያው ጴጥሮስ ይናዘዛል ኑዛዜ ነው ይሄ በቅርብ እንደምሄድ አውቅ ያለው ከዚህ ጊዜያዊ ድንኳን ይሄ ድንኳን ጊዜያዊ ነው ጠፊ ነው ተለይቼ እንደሚሄድ ጌታ ነግሮኛል ግን አደራ ላቸዋሉ አደራው ምንድን ነው እሱ ብሰሉ እደጉ አንድ ሰባኪ ሲናገር እንዲ ጌታ የሱስ ክርስቶስ አሁን ወደ ምድር መቶ ቢሰብክ አለ ወንጌልን ወደ ዓለም ሁሉ ይሉና ስበኩ የሚል አይመስለኝም ይላል ወንጌልም ወደ ቤተ ክርስቲያን ሁሉ ሄዳችሁ እንደገና ስበኩ ሚል ይመስለኛል አለ እንደገና ሚል ይመስለኛል አለ እና ተሰጥቶናል ጨምሮ ተሰጥቶናል ይሄንን በመጨመር ከፊት ይልቅ ምን እናርግ እንትጋ በጎነትን በመጨመር እንትጋ ክፋት ምቀኝነት ግፍ መስራት በደል መፈጸም ይሄን እግዚአብሔር ከኛ ያረክ የእግዚአብሔር ህዝብ በጎ የሆነው የእግዚአብሔር ህዝብ በጎ በበጎነቱ የጠራን የእግዚአብሔር ህዝብ በበጎነት ይታወቃል በፍቅር ይታወቃል ራሱን ይገዛል ፍቅር በመካከሉ ይገለጣል